ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ከኢትዮ ኖርዌይ ቲቪ እየተዘጋጀ የሚቀርብላችሁ ሳምንታዊው የዜና ዘገባ ሰዓታችን ነው። አርሴማ መድኑ ነኝ። አበይት ርዕሶችን በማስቀደም ዜናውን እንደሚከተለው አሰማችኋለሁ። የትግራይ ነጻ አውጪ ቡድን በስልጣን ሽግሽግ ስም ጭምብል መቀየሩ ፕሮፌሰር አለማየሁ አጋለጡ። ታሪካዊው ኢትዮጵያ ሆቴል ሊፈርስ መሆኑንና ሌሎችንም ይዘናል። አብራችሁን ቆዩ። ሰላም የኢትዮጵያውያን ሴቶች ማህበር በኖርዌይ ሴሚናር አካሄደ። ሴሚናሩ የኖርዌይ ተወካዮች ምክር ቤት የፓርላማና የተለያዩ ኮሙናል የፖለቲካ ፓርቲዎችን ፕሮግራምና አላማ በማወቅ እንደ አንድ ዜጋ በሀገሪቱ የፖለቲካ ኢኮኖሚያዊና ማህበራዊ እንቅስቃሴ ውስጥ የመምረጥና መመረጥ መብትን በመጠቀም እንዴት የዜግነት መብትና ግዴታችንን እንጠቀማለን በሚል ርዕስ ላይ ያተኮረ ነበር። በሴሚናሩ ትምህርት ከሰጡት መካከል አቶ ተዋሰን ተሾመ ይገኙበታል። ሰላም የኢትዮጵያውያን ሴቶች ማህበር በኖርዌይ በዚህ አመትና ቀደም ሲልም የኖርዌይ ኢኮኖሚያዊ ማህበራዊና ፖለቲካ ጉዳዮችን በማስመልከት የተለያዩ ሴሚናሮችን በማዘጋጀት ኖርዌጃና ትውልደ ኢትዮጵያውያን የሆኑ ባለሙያዎችን በመጋበዝ በተለያዩ ርዕሶች ላይ ዕውቀት ለማስጨበጥ ማህበራችን ጥረት ሲያደርግ ቆይቷል ሲሉ የማህበሩ ሊቀመንበር ወይዘሮ ሰዋሰው ገልጸዋል። ሴሚናሩ የተካሄደው ኖቬምበር 5 2016 በፒ ሆቴል ነው። ኢትዮጵያውያን በዴንማርክ የኢትዮጵያ መንግስት በሰላማዊ ዜጎች ላይ የሚወስደውን አረመኔያዊ ድርጊት በመቃወም ሰላማዊ ሰልፍ አደረጉ። በሰላማዊ ሰልፉ የኦጋዴን፣ የኦሮሞና ሌሎች የኢትዮጵያ ማህበሮች ተሳትፈዋል። ሰላማዊ ሰልፈኞቹ የዴንማርክ መንግስትና የአውሮፓ ዩኒየን በህወሓት መስራሹ የኢትዮጵያ መንግስት ከሚሰቃየው ከኢትዮጵያ ህዝብ ጎን እንዲቆም ጠይቀዋል። የዴንማርክ ፓርላማ አባል የሆኑት ኢቫ ፊልሆን በሰላማዊ ሰልፉ ላይ በመገኘት ንግግር አድርገዋል። ኢትዮጵያ የብዙ ባህልና ቋንቋ ባለቤት የሆነች ማራኪ አገር ናት። ይሁን እንጂ ጋዜጠኞችን፣ ተቃዋሚዎችንና ሰላማዊ ሰልፈኞችን በሚያስርና በሚገል አምባገነን መንግስት እየተመራች ነው ብለዋል። የዴንማርክ መንግስትና የአውሮፓ ህብረት የስደተኞችን ችግር ለመፍታት የኢትዮጵያ መንግስት ላይ መተማመኑ አሳስቧቸዋል። ሀቁ ግን የኢትዮጵያ መንግስት ራሱ አንዱና ትልቁ የስደት ምንጭና ችግር ፈጣሪ ነው። በኢትዮጵያ በተከሰተው የሰብአዊ መብት ጥሰት ምክንያት በርካታ ኢትዮጵያውያን ተሰደዋል፣ ውቅያኖስም ሰምጠው ቀርተዋል። ስለዚህ የዴንማርክ በተባበሩት መንግስታትና በአውሮፓ ህብረት በኩል በኢትዮጵያ መንግስት ላይ ሰብአዊ መብት እንዲያከብር ጫና መፍጠር አለባቸው ብለዋል ኢቫ። ሰላማዊ ሰልፉ የተካሄደው ኖቬምበር 3 2016 ነው። ገዳዩ የትግራይ ነጻ አውጪ ቡድን በስልጣን ሽግሽግ ስም ጭምብል መቀየሩን ፕሮፌሰር አለማየሁ አጋለጡ። እንደ ፕሮፌሰሩ ገለጻ ደህንነቱን ፖሊስ እና ወታደራዊ ኃይሉ ላይ ምንም ለውጥ አልተደረገም። እነኚህ ቦታዎች ሙሉ በሙሉ በሚያሰኝ ደረጃ በትግራይ ነጻ አውጪ ቁጥጥር ስር ናቸው። አፈናቸው፣ ግድያውንና እስሩን ከምን ጊዜውም በላይ አጠናክረው ቀጥለዋል። ለውጭ ሚዲያዎች ፍጆታ የስልጣን ሽግሽግ እያደረግን ነው እያሉ በአሻንጉሊቱ ጠቅላይ ሚኒስትር በአቶ ኃይለማርያም ደሳለኝ በኩል ድራማ እየሰሩ ነው ብለዋል። የድራማው ዓላማ በለውጥ ጎዳና ላይ ነን በማለት ዓለምን ማታለል፣ አበዳሪዎችንና በድህነት ላይ የሚሰሩትን ድርጅቶችና አገሮች ግልጽነት ጨምረናል፣ ስልጣን አካፍለናል፣ ስለዚህ ስራችሁን ቀጥሉ፣ እመኑን፣ ከተቋሚዎችና ከሲቪል ተቋማት ጋር እየሰራን ነው በማለት ለውጥ ያመጣ በማስመሰል ህዝባዊ እምቢተኝነቱን ለማፈን ለትልቅ ለውጥ ዝግጁ ነን የሚል መልእክት ለማስተላለፍ ልክ በጎችን እንደሚጠብቅ ተኩላ ይመስላሉ። የካቢኔ ለውጡ ህዝቡ የወያኔ ሰዎች ለቀዋል የሚል ሀሳብ እንዲይዝ ለማድረግ ነው። ከአማራና ኦሮሞ ሰዎች ወደ ካቢኔው በማምጣት ሁለቱን ታላላቅ ህዝቦች ዝም ለማሰኘት፣ የወጣቱን ኃይል ለማቀስቀስ፣ ለዓለም አሁንም ህወሓት ህይወት አለው ተመልሶ ተንሰራፍቷል የሚል መልእክት ለማስተላለፍ ነው ብለዋል። ፕሬዝዳንት ኦባማ እንዳሉት በለውጥ ስም የሸተተን አሳ በብጣሽ ወረቀት ቢጠቀልሉት መጥፎ ጠረኑን አይቀይረውም። በሌላ አነጋገር ጉልቻ ቢለወጥ ወጥ አያጣፍጥም ሲሉ ሽግሽጉን አጣጥለውታል።
ሀቁ ግን ወያኔ ጨለማ ለብሶ አድፍጦ እየተጠባበቀ መሆኑን የሚያሳየው ነው ሲሉ ኖቬምበር 1 2016 ባወጡት ጽሑፋቸው ጠቅላይ ሚኒስትር ኃይለማርያም ያደረጉትን ሽግሽግ አጣጥለውታል። የኢትዮጵያ ሀገራዊ ንቅናቄ ምስረታ መግለጫ ይፋ ሆነ። የኢትዮጵያ ሀገራዊ ንቅናቄ ራዕይ የኢትዮጵያ ሉዓላዊነት የሚጠበቅበት፣ የሀገሪቱ ብሔር ብሔረሰቦች መብት ሳይሸራረፍ የሚከበርበት፣ ባህላቸው፣ ታሪካቸውና ማህበራዊ እሴቶቻቸው የሚንጸባረቁበት፣ ሁሉም የሀገሪቱ ህዝቦች በዜግነታቸው ተከብረው በህግ ፊት በእኩልነት የሚስተናገዱበትና እድገትና ብልጽግና የሰፈነበት ዲሞክራሲያዊ የሆነ የፌዴራል ስርዓት መመስረት ነው። የንቅናቄው ተልዕኮ ደግሞ ሁሉንም የኢትዮጵያ ህዝቦች አስተባብሮ በአንድ ሀገራዊ ዓላማ ስር በማሰባሰብ ከህዝቦች ፍላጎት ውጪ በጠመንጃ ኃይል የያዘውን ስልጣን በመጠቀም የአገሪቱን ፖለቲካዊ፣ ኢኮኖሚያዊና ወታደራዊ ተቋማት በበላይነትና በብቸኝነት የተቆጣጠረውን አምባገነን ስርዓት በተባበረ ህዝባዊና ነፍጥ አልባ ትግል አስወግዶ እውነተኛ ዲሞክራሲያዊ የፌዴራል ስርዓት መመስረት የሚለውን የሀገራዊ ንቅናቄውን ራዕይ ከግብ ማድረስ ይሆናል። የንቅናቄው መስራቾች የሆኑ ድርጅቶች ሁሉንም የኢትዮጵያ ህዝቦችም ሆነ ተቃዋሚ የፖለቲካ ድርጅቶችን እንወክላለን የሚል አመለካከት የለንም። የኢትዮጵያ ሀገራዊ ንቅናቄን የመሰረተው ድርጅቶች በተለያየ መልኩ በህዝባችን ውስጥ ገብተን እየታገልን መሆናችን እንደተጠበቀ ሆኖ የተለያዩ የትግል ስልቶችን የምንከተል ነን። ይህ የጋራ ሀገራዊ ንቅናቄን ስንመሰረት የኢትዮጵያን የ25 ዓመታት መከራ ለማስወገድና ለህዝቦቻችን የነጻነት፣ የፍትህ፣ የእኩልነትና የዲሞክራሲ ጥያቄዎች አጥጋቢ መልስ ለመስጠት አሁን በስልጣን ላይ ያለው የህወሓት ገዢ ቡድን ከመሰረቱ መቀየርና ሁሉም የኢትዮጵያ ህዝቦች በሚፈቅዱትና በሚስማሙበት ፍጹም አዲስ የሆነ ዲሞክራሲያዊ የፌዴራል ስርዓት የመተካት አስፈላጊነት ለምንም አይነት ድርድር የማይቀርብ መሆኑን በመስማማት ነው። በዚህ አጋጣሚ የኢትዮጵያ ጉዳይ በቀጥታ የሚመለከታችሁ የአገር ጉዳይ ባለድርሻ የሆናችሁ የፖለቲካ ድርጅቶች፣ ቡድኖችና ስብስቦች ዛሬ በአገራችን የመንግስትን ስልጣን ብቻ ሳይሆን የአገሪቱን የኢኮኖሚ፣ የፖለቲካ፣ ወታደራዊና የጸጥታ ዘርፎች ሙሉ በሙሉ በብቸኝነት ተቆጣጥሮ ህዝባችንን አፍኖና ጨቁኖ የሚገዛውን የጥቂቶች ስርዓት ለማስወገድ ተባብሮ መታገል ለነገ የሚባል ጉዳይ አለመሆኑን ተረድታችሁ በዚህ አዲስ አገራዊ ንቅናቄ ጥላ ስር በመሰባሰብ አብረን እንድንታገል ወገናዊ ጥሪያችንን ደግመን እናቀርብላችኋለን። የኢትዮጵያ ሀገራዊ ንቅናቄ መስራቾች የኦሮሞ ዲሞክራሲያዊ ግንባር ኦዴግ፣ የአርበኞች ግንቦት ሰባት ለአንድነትና ዲሞክራሲ ንቅናቄ፣ የአፋር ህዝባዊ ፓርቲ፣ የሲዳማ ብሔራዊ ዲሞክራሲ ንቅናቄ ናቸው ሲል ኖቬምበር 2 2016 መግለጫውን አውጥቷል። ከኢትዮጵያውያን ሙስሊሞች ሰላማዊ ንቅናቄ ደጋፊዎች ህብረት ስለ አዲሱ ጥምረት የኢትዮጵያውያን አገራዊ ንቅናቄ ወቅታዊ መግለጫ ተሰጠ። አንድነትን አስመልክቶ ባለፉት 25 ዓመታት አልፎ አልፎ ሙከራዎች ቢደረጉም ግባቸውን ሳይመቱ የውሃ ሽታ ሆነዋል፣ እንደ ማለዳ ጤዛም ተነዋል። ከወያኔ ጭቆና ባላነሰ ሁኔታ አንድነት ማጣታችን ወገናችንን እንደጎዳው ሊታመንበትና ሊሰመርበት ይገባል። ግን የመበታተን ጉሙ ተገፎ የአንድነት ብርሃን እንድንጎናጸፍና አገራችንና ወገናችንን እንድንታደግ እድሉና ቁልፉ ያለው በእጃችን ነው። በኦክቶበር 31 2016 በዋሽንግተን ዲሲ በአራት ድርጅቶች ጥምረት የተዋቀረው የኢትዮጵያ ሀገራዊ ንቅናቄ የሚያረጋግጥልን ይህንኑ ነው። የአርበኞች ግንቦት ሰባት ለአንድነትና ዲሞክራሲ ንቅናቄ፣ የሲዳማ ብሔራዊ ዲሞክራሲያዊ ንቅናቄ፣ የኦሮሞ ዲሞክራሲያዊ ግንባር እና የአፋር ህዝባዊ ፓርቲ ልዩነቶቻቸውን ወደ ጎን በመተው ከዋናው ጠላት ወያኔ ላይ በማተኮር የኢትዮጵያ ሀገራዊ ንቅናቄን በመመስረታቸው ጠዋትና ማታ ከወያኔ ጋር ትንቅንቅ ለያዘው ወገናችን የለገሱት ሞራልና ተስፋ በጣም የላቀ ለመሆኑ ጥርጥር የለንም። የኢትዮጵያውያን ሙስሊሞች ሰላማዊ ንቅናቄ ደጋፊ ህብረት ጥምረቱን ለፈጠሩት የአራት ድርጅቶች መሪዎችና ከበስተጀርባቸው በመሆን ጥምረቱን እውን እንዲሆን ለለፉ አገር ወዳድ ወገኖቻችን አድናቆቱን እየገለጸ
ሌሎች ስብስቦችም ጊዜ ሳያጠፉ ይህን አዲስ የተወለደ ድርጅት በመቀላቀል ለወገናቸው ፈጥነው እንዲደርሱ በጥብቅ ያሳስባል። የዛሬ 120 ዓመት ቅድማያቶቻችን በአድዋ ላይ ጠላትን ድባቅ ያስገቡት አመልህን በጉያ ስንቅህን ባህያ የሚል መሪ አንግበው መሆኑን አንርሳ። በአሁኑ ሰዓት በአገራችን በመካሄድ ላይ ያለው ጸረ ወያኔ ህዝባዊ አመጽ የትግሉን አቅጣጫ ምን መልክ መያዝ እንዳለበትና ውጤቱ ምን መሆን እንዳለበት በማያሻማ መንገድ አመላክቶናል። ህዝቡ የሚፈልገው የኢትዮጵያ ሉዓላዊነት ተጠብቆ ስር ነቀል የስርዓት ለውጥና የዘረኛውን ወያኔ ላንዴና ለመጨረሻ ጊዜ መወገድ ስለሆነ በኢትዮጵያ ሀገራዊ ንቅናቄ ጃንጥላ ስር የሚሰባሰቡ ሁሉ ሌላ የተለየ ዓላማ እንደማይኖራቸው የሚያጠያይቅ አይመስለንም። ይህ አለኝታና ለወገን ደራሽ ድርጅት ወገኖቻችንን ተስፋ ብቻ ከመቀለብ አልፎ በገሃድ አንድ ሁለት ተብለው ሊቆጠሩ የሚችሉ ተጨባጭ ውጤቶችን በአስቸኳይ ማስመዝገብ መጀመር አለበት እንላለን ሲል ኖቬምበር 11 2016 መግለጫ አውጥቷል። አማራ ህዝብ አንድነት ንቅናቄ ግብረ ኃይል በሲያትል ህዝባዊ ውይይት አካሄደ። የአማራ ህዝብ ትናንት ዛሬና ነገ ለኢትዮጵያና በኢትዮጵያ ያደረገውን አስተዋጽኦና አሁን እየደረሰበት ባለው የጥፋት ዘመን ላይ ተወያይቶ መፍትሄ ለመፈለግ የአማራ ህዝብ አንድነት ንቅናቄ ግብረ ኃይል በሲያትል ኖቬምበር 6 2016 ታላቅ ህዝባዊ ውይይት አካሂዷል። ከተጋባዥ እንግዶች መካከል ከሞረሽ ወገኔ፣ ከቤተ አማራ፣ ከዳግማዊ ማአሃድ፣ ከጎንደርና ጎጃም ህብረት በሲያትል፣ ከአገር ሽማግሌዎችና ምሁራን፣ ከአዲሃንና ከአህመድ ንቅናቄ እንዲሁም ከሃይማኖት አባቶች ተጋባዦች ነበሩ። በተያያዘ ዜና የሞረሽ ወገኔ የአማራ ድርጅት ሊቀመንበር አቶ ተክሌ የሻው ከኖቬምበር 17 እስከ ዲሴምበር 11 2016 በአውስትራሊያ የተለያዩ ከተሞችና በኒውዚላንድ ቆይታ እንደሚያደርጉ ተገለጸ። በቆይታቸውም ወቅት ስለ ሞረሽ ወገኔ አማራ ድምጽ ራዲዮ ዓላማ፣ የመጻተ አማራ መጽሐፍ ምረቃ እንዲሁም ስለ ኢትዮጵያና የአማራው ጉዳይ ሰፊ ውይይት ያደርጋሉ። የአማራ ህዝብ ጉዳይ ያገባኛል የሚሉ ወገኖች ሁሉ በስብሰባዎቹ እንዲገኙ በአክብሮት ጋብዘዋል። ታሪካዊው የኢትዮጵያ ሆቴል ሊፈርስ ነው። ታሪካዊው የኢትዮጵያ ሆቴልና ከጎኑ የሚገኙ በጎ አድራጎት ህንጻ በመጪው የአውሮፓውያን ወር ሊፈርስ መሆኑን አዲስ ፎርቹን የተባለው የእንግሊዝኛ ጋዜጣ ዘገበ። በአጼ ኃይለ ሥላሴ መንግስት ወቅት ከራስ ሆቴልና ኢትዮጵያ ሆቴል የሚስተካከል ዘመናዊ ሆቴል አልነበረም። ከኢትዮጵያ ሆቴል ጎን የሚገኘው የበጎ አድራጎት ህንጻም ከ80 በላይ አመታትን ያስቆጠረ የወቅቱ ዘመናዊ ህንጻ ነው። ከኢትዮጵያ ብሔራዊ ቲያትር ፊት ለፊት የሚገኘው ይህ ህንጻ የዘን ዘመን የኪነ ህንጻ ጥበብ የሚንጸባረቅበት እንደሆነ ጋዜጣው ጠቅሷል። ጋዜጣው እንዳለው ኢትዮጵያ ሆቴልን ባስመጭና ላኪ ንግድ የተሰማራው በላይነህ ክንዴ እንደ አውሮፓውያን አቆጣጠር በ2010 በ92 ሚሊዮን ብር ገዝቶታል። ባለ 3 ኮከብ ሆቴልም ሊሰራበት ነው። ኢትዮጵያ ሆቴል ከውጪ ለአፍሪካ አንድነት ድርጅት የአሁኑ አፍሪካ ህብረት ስብሰባ የመጡ እንግዶችን ለመቀበል አጼ ኃይለ ሥላሴ ያሰሩት በኢትዮጵያ የመጀመሪያው ሆቴል እንደሆነ ጋዜጣው ያትታል። በዚህ ሆቴል በጃንሆይ መሪነት የአፍሪካ መሪዎች ስለ ነጻነታቸው፣ ስለ ፖለቲካዊ ርዕዮታቸው መክረውበታል። በህንጻው የሚገኙ ነዋሪዎች፣ ጭፈራ ቤቶች፣ ምግብ ቤቶችና ሱቆች ባለቤቶች እስከ አውሮፓውያኑ ህዳር 19 ቀን 2016 ድረስ ከህንጻው ለቀው እንዲወጡ መታዘዛቸውም ተሰምቷል። የአካባቢው ወረዳ ኃላፊ ለፎርቹን ሲናገሩ ለነዋሪዎቹ የጋራ መኖሪያ ቤት በምትኩ ይሰጣቸዋል ብለዋል። ህንጻዎቹ በቅርስነት ይመዝገቡ አይመዝገቡ የሚሉ ውዝግቦችም የነበሩባቸው መሆኑን ፎርቹን ጋዜጣ ዘግቧል። ኃይሌ ገብረስላሴ አትሌቲክስ ግላዊ ህይወቴን በመሰረታዊነት ቀይሮታል። አሁን ደግሞ ጊዜው የኢትዮጵያን አትሌቲክስ በፕሬዝዳንትነት በመምራት የምቀይርበት ነው። ከዓለም ማዕዘኑ የሰበሰብኩትን ልምድ በአገሬ ወጣቶች ላይ አፈሳለሁ፣ የኢትዮጵያን አትሌቲክስም በዓለም መድረክ እንዲገና አደርጋለሁ ሲል ዴይሊ ኔሽን ዘገበ። በዚህ ሳምንት የነበረን ይሄ ነበር። በቀጣይ ሳምንት በሌላ እስከምንገናኝ መልካም ጊዜ።